ሰላም ያለው ያው ብዙ ማውራት አልችልም። እንደው የእውነት የእውነት ማለት ነው ከኔ ጋር ብዙ የተለየ ትብብሮች አሉ። አሁን ግን እንደው ለአሁን ማለት ነው እዚህ እኔ ቤት አንድ ድረስ ጠዋት ፈጅር ከእናንተ ስለይ ጀምሮ የእውነት ማለት ነው ጠዋት ከእናንተ ስለይ ጀምሮ አሁን ድረስ ያልወለደች ልጅ ያለች ምጥ ይዟት ማለት እንደው አላህ እንደው ደው አድርጉላት የእውነት ማርያም ትድረስላት፣ ማርያም ትድረስላት። አሁን በአሁን አሁን እንስማ፣ ማርያም ትርዳት። አላህ ይድረስላት፣ አላህ ይድረስላት፣ ደራሹ ይድረስላት። ያረቢ ያአላህ፣ አላህ ይድረስላት። በጭንቁ አሁን ይፈርጃት፣ ፈረጃት አለው ትፈረጅ። ያረቢ አብሽሩ፣ አብሽሩ። እናንተም አብሽሩ። የጀመርነውን ከግብ ሳናስገባ እኛም እረፍት አናገኝም። እህታችን ናት፣ ጉዳያችን ናት። በተለይ በሰው ሀገር ለቀረን እንደርሱ አይነት እናቶቻችንና አባቶቻችንን ጥለን የመጣን እህቶች እህታችንን ህይወቷን አላህ የከተበላትን እንትን ከሞት ሳናድናት ከአላህ በታች ወላሂ እንቅልፍም የለንም አበደን። ከአላህ በታች ደግሞ ወላሂ ትወጣለች፣ ትወጣለች። ቢዝኒላህ ይገናኛላችሁ። ዩዘር 4665 እዚህ ጋር የጻፍሽልኝ 10,000 ሪያል ነው። ዩዘር 4635 እርግጠኛ ነሽ? አንድ ቁጥር ጻፊልኝ እርግጠኛ ከሆንሽ። 10,000 ሪያል ያለሽ አንዳንዱ ነገር በነገር እያወራ ማማ አባባ አይዟችሁ፣ ሌላ ትመጣለች። እንደው ቢጠፋ ቢጠፋ እዚህ ያለ ነው እኔንም ጨምሮ አላህ ካለ ኩላሊታችንንም እንኳን ሽጠን እናመጣታለን። አንተዋትም ሌላ የኛ እኔ ኩላሊቴን ሽጬ አመጣታለሁ በበኩሌ፣ አላህ በሚያውቀው ሌላ አትቀርብ። አይዟችሁ እሺ፣ በትልቁ ስቱ ይርዳችሁ፣ በትልቅ እጁ በማያልቀው በማያልቀው ያ ረቢ። እሺ ገስት ላይ አህሜ ሰላም ነው? ሰላም አለይኩም ወረመቱላ። ወአለይኩም ሰላም ወረመቱላ ወበረካቱ። ኢንሻላህ እኔና ጓደኞቼ 40,000 አሰባስበናል። አሁን ነገ ደግሞ ኢንሻላህ ጨምረንበት አሁን ላይ እጄ ላይ 40,000 ገብቷል። በኢትዮጵያ ማለት ነው፣ ከኢማራት ነው። ኢንሻላህ ደግሞ ነገ እስከዚህ ሰዓት ድረስ ከዚህ የበለጠ ጨምርበታለን ብዬ አስባለሁ። ለአሁን ግን 40,000 ነይተን እና አባታችን እንሻላ በዱዓም ባልቻል ነው ሁሉ ጥረት እናደርጋለን። አህሜ ቅድም 30,000 ያልከኝ ነበርካ? አዎ ጨምሬበት ነው፣ ተጨምሮበት ነው። 40,000 40,000 ሪያል ብር፣ የኢትዮጵያ ብር። እሺ እንሻላ ይጨመርበታል። በእኔ ዙሪያ ጓደኞች አሉ ከዱባይ ነው፣ እንጨምርበታለን። ከዛ በላይም ሊሆን ይችላል። አሁን ላይ እጄ ላይ 40,000 በኢትዮጵያ ብር ነገ እናስገባለን። እስከዛ ድረስ ደግሞ በዱዓም በቻልነው ሁሉ ጥረት እናደርጋለን። ቢኢዝን ላይ ታላ አብሽሩ። አላህ ባለው ላይ ይጨምርላችሁ። አንድ ላይ ዱዓ እናደርግላችኋለን። ታገሱን፣ ከታች ብዙ ሰው ስላለ እናመሰግናለን። ወንድ ቤታችሁን አላህ ይክፈላችሁ። እሺ እንደዚህ አጠር ያለ ነገር ተናግሮ ስትወርዱ እጅግ በጣም ደስ ይለናል እኛም። እሺ መቶ ምንድን ነው 25,000 እንሻላ ሙባሪክ መብሩክ። የሆነ ነገር ጽፏል ማሜ፣ ወዴት ጠፋት? ትልቅ ብር ሲያይ ይሄዳል። እሺ ሌሎቹን ላስገባ። እሺ ጠፋት። እባካችሁ አትደውሉብኝ፣ በዚህ ሰዓት ትደውላላችሁ። እሷ ከሆነች ሌላ ጉዳይ። መሐመድ ኧረ ሶሎዋት አውርድ። እንዲ እያለቀስክ ነው ማሜ? እንዲ ለራስህም አስብ እንጂ ወንድም አለም። ሱብሓነላህ። ምነወር ኔትወርክ አስቸገረው መሰለኝ አይደል? ጀማ አይ እንትን ተደጋጋሚ እየወጣ ነው።
ወረድ ሆናል። አላህ ያለው ነው የሚሆነው። እኛ ዝም ብለን እንጨነቃለን እንጂ እሱ ያለ አለና እሱ ከተማመን ደግሞ ሁሉም ነገር ይሆናል። በጣም ይቅርታ ዛሬ መላክ ስለማልችል ነገ የኢትዮጵያ 20,000 ብር አስገባለሁኝ እና ዚል ብዬ ባለፈ ጀምሬ ስጠይቅ የሚሰጠኝ አጣሁ። አሁን ራስ ላይ ስለሆንኩኝ ነገ ሲነጋ በኢትዮጵያ 20,000 ብር አስገባለሁ። የኢትዮጵያ ንግድ ባንክ አካውንት አለልሽ። አሁን ፎሎ አድርጌሻል ነው። እሺ ላኩልኝ አደራ። እሺ ባለፈ ጀምሬ ነበረ ስጠይቅ እዛኔ ምንም ማገኘት ስላልቻልኩኝ ነው። በጣም ይቅርታ። እግዚአብሔር አለ አላህ አለ። አይዞዋችሁ፣ አትቸገሩ። እሱ ነው የሚፈጥነው ሁሉም ነገር ይሳካል። ፕሮፋይሎቹም አካውንት 35,000 ሪያል ተነይቶ ነበር ገቢ ሆኖ እንትኑን አሳይታኛለች። በነገራችን ላይ አይመን ብሩ ተዋላ ላይ ሪሳላ ይመጣል። ይሰማል በሶዲ አካውንት ማለት ነው። አዎ አዎ ይመጣል። ለእሱ አይመጣል። እውነት ነው። እሷ ያኔ ከነስሙ ስራ ብንት ስማ ስልኬ ላይ ሊኬው ነው። ይመጣል። አዲስ ነው እያለች ዛሬ ያለች ነገር አለ። እሱን ስልኳ ላሳይ ታይባቸው ዱዓ አድርጉላት። አስገብታለች። ፋቱራውን አሳይታኛለች በጀዋሏ ላይ ማለት ነው። የሰማችሁኝ ነው። ነገሪም ብሩን አራት ዜሮ ነው አምስት ዜሮ ነው የሚባለው። 100,000 ብር ገቢ አድርጋለች፣ ግን ዱዓችን ትፈልጋለች። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ቆይ ቆይ፣ 100,000 ነው 1,000 ነው? እስቲ አስረጅ ምህት አለም አፉ በሉኝ። እንግዲህ ያው እኔም እንደዛው አሱዬ፣ 40 ነው ብላለች። ከፊት አድራለሁ ማሜ፣ ንስማታውራ በአረገግ ማሜ አንዴ ሀጃይን አላህ ሰማኝ አለች። ይሄ ሁላ የተቀመጠ ሰው ዱዓ እያረገላት በራሁ ይሰማናል። እሺ የደስታ ነው ንገሪን፣ እንድንደሰት ስንት ነው ያልሽው? ስንት ዜሮ? አረ ኢንሻላህ ና ቁጥሩን አንዱ 100,000 ሪያል ሀባቢ ከ አረ 100,000 ብር አይሰማችሁም? 100,000 ሪያል አላህ ሪያል አላህ አላሁ አክበር። አህመድ ማን ነው? አይመን ሱ ሰገር በደንብ ሰማንሽ፣ የኔ ውድ በደንብ ሰማንሽ። የእሷ ብቻ ሀጃ አይደለም የአንቺም የሌለሽን ሀጃ ራሱ አላሁ ረቡልዛ የሚያውቀውን የማታውቂውን አንቺ ዱኒያ አኺራ እንቅፋት የሚሆንብሽን ነገር አላህ ያሳድግ በጀላላሁ ዋህዳን። አሚን አሚን። አላሁማ አሚን። ና እኛን ሳይሆን ድምፅ የረበሻትን ነው ረበሹኝ አለችው እና ልቦና ይስጣችሁ አለችው። ዙዙ እያየኋን ነበር ቆየች አንዳንድ ቁጥር ስትጽፍ፣ ለዛ ነው አሚን ብለናል። ለእኛም ቢሆን ዱዓ አድርጊ አለ ሴትዬ። ይኸውልሽ ትላንት ዙዙ ቤት ተቦልኬ ያለው ለምን እንደው አላቅም። እኔ ጽሁፈት አላቅም። ትላንት ዙዙ ቤት ተቦልኬ ያለው ዛሬ ደግሞ አንዱ ሲጽፍላቸው አታስገቡም። አላህ ለሂዳ ይስጠው ያልኩ ለቦለከኝ ሰው ነው። እኔ አልጽፉም አለኩል ያህል የኔው ደስታ ማለት የኔው ምኞት ማለት እህቴ መውጣቷ ነው እና ይሄንን ብር ገቢ አድርጋለች። ፋቱራውን በስልኳ ላይ አሳይተኛለች። በአጠቃላይ እቺ ሴትዮ ያስገባችው 157,000 ሪያል ነው ማለት ነው። ተክቢር። ይሄንን በስልኳ እያሳየችኝ ነው እስካሁን ድረስ ያስገባችው እና ባለፈው በእናንተ በተደረገው ዳዋን ሁለቱ ጣቶቼ ተንቀሳቅሶልኛል። አላህ ሙሉንም እንዲያሽለኝ ዱዓ አርጉልኝ። ይሄ ነው መልእክቷ። እማ እናንተን ስታይ ነው በጣም ሴትዮዋ የምትራረው እና ከትላንት ወዳም እርሶን አይታ ነው የነየተችው። አሁንም እርሶን ስታይ ነው ማልቀስ ጀምራ ያገባችው እና ዱዓ አርጉላት። አብሽሩ። ልጃችሁን ማወጣው እኔ ነኝ ኢንሻአላ ከአላህ በታች የቻልኩትን አርጌ ግን ዱዓ አርጉልኝ ብላለች።
በሉ በቃ ተዘጋጅ እና ጀምሩ። ዙዙ አሲ አሲ ማዘር ዱዓ ሲያደርጉ አይመን ባረብኛ ትንሽ ተርጉምና አሲያ በደንብ ልብ ዱዓ ታርግ። ወላሂ ሱብሃንአላህ ማለት የእናትና የአባት የውስጥ ጉዳት ከፊት ይነበባል። ወላሂ ማለት ብዙ ነገር ነው አእምሯችን የሚረብሸው። በተለይ አባታችን ያለበት ሁኔታ ያለበት ነገር እስኪ አስቡ። ሱብሃንአላህ ዱዓ ሊያረጉልሽ ነው እያለቻት ስለሆነ እርሶ ዱዓ አርጉ እማ፣ እርሶ ዱዓ አርጉ። ሴትዮዋ እጄ መንቀሳቀስ ጀመረ፣ በቀደም ዱዓ አርጋችሁልኝ ብላለች እና ዱዓ አርጉ። አሚን እንላለን እማ። ዛሬ ማስታወስኳት፣ ትላንት ማስታወስኳት። የታመመችዋ ንያ አርጋለች፣ በፊቱ ሰጥታለች፣ አሁንም ደግማለች እያልኩ ለሰዎቼ ለውዶቼ ዱዓ እያስደረግኩ ነው የዋልኩት። ዛሬም የዛሬው ደግሞ ይደገምላታል። የተሻሻለ አዳ ትላለች፣ ባፊያዋ ትደሳለች። አሁን ደግሞ ይኸው ዱዓ አረጋለሁ። አስተላፍ ሰላም ራሱ አፍያቱን የተሻሻለ ደግሞ ደስ ይበላት። አሁንም ትንገረን ደስታዋ እንስማ። ረቢ አላ አፍያቱን ባፊያዋ ትደሳ። ደውለ ደውለ ለኛ ደግሞ አፍያዋ ትንገረን። ሌላም ከገባች እኛ ደውላ ደውላ እኛም እንንገራት፣ እሷም ትንገረን። ያረቢ ያአላህ ያኢላሂ በሚረዳው እጁል ለእሷ አፍያዋን ይርዳት። ያአላህ ለእኛም አላህ ይርዳን። ያረቢ በማያልቀው እጁ ደግሞ ይስጣት። ሰጪው እጁ ሰጪ ነው። በሰጪው እጁ ይስጣት። በማያልቀው ድምሩን ይስጣት። የበለጠው ይተካላት። ያአላህ ያረቢ ያኢላሂ በረህመት አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላህ ያ ፈታ ያ ረቢ ያ ረቢ አንተ በራምንድን በራመቱን በረበ አካላታን ራምልን። ያ አላህ ፊታት ብስ ሚፈታት እጅ አላ ፊታት ያ አላህ ያ አላህ ያ አላህ አላህ ይማራት አላህ ይማራት አላህ ይዳው ይስጣት ሰበብ አሲየ በአረብኛ ቀጥይ። ብስሚላህ ራህማን ራሒም አልሐምዱላህ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ። ያ ረብ ያ አላህ ያ አላህ ትያ ወልድ ያለች ወንድ ልጅ እናት ሆናለች። አላሁ አክበር አልሐምዱሊላህ። ሌላ ንዳ ኸይር ከቲር ወዓሳ አንተክረው ሸይአን ወሁወ ኸይሩን ለኩም ወዓሳ አንትሕቡ ሸይአን ወሁወ ሸሩን ለኩም ወላሁ ያዕለሙ ወአንቱም ላ ተዕለሙን ቃለ ተዓላ። አላህ ይበስርክ ብልኸይር የጀማተ ልኸይር። ቀብል ሽወይ ካን ፊ ብንት ነወት ንያ እኖ ትንደም ማዓና ፍልበስ ፈቃለት ሃድ ልኡክት ሂየ ሓምል እንድሃ ሓለት ውላዳ ሳር ልሃ ኣክተር ምን 24 ሰዓ ሙራድ ትውለድ። ወላሂ ቀብል ደቃይቅ ደኸለት እኽት ዙዙ ቃለት ልና ዕድዑለ የ ሃላ የፉክ ኣስራ ሓምል والام الوالده والوالد دعوا لها دحين جايه تخبرنا وجايه تبشرنا انه هي ولدت وصارت ام. الله يبشرك بالخير يجعل ولدك يفيد يستفيد الحمد لله ولدك الحمد لله في الدنيا وفي اخره الحمد لله. الله يفرج همك يفرج همك كمان الحمد لله. سندك يجعل سندك في الدنيا والقرية الصالحة يفيد قديم البلد وأهل البلد. أصلى الله زوزو سايلنت كاركو عندي الله عندي
አላሁ አክበር። ጨርሽ እሺ ዙዙ ጨርሽልን። አሁን ዱዓውን ለልጁ ደግሞ ይደረጋል፣ ለልጁ ለተወለደው እሺ እሺ። ለልጁ ስም አውጡለት ብላችኋለች። ለልጁ ስም አውጡለት። ተክቢር አላሁ አክበር፣ ተክቢር አላሁ አክበር። ለአባቱ ስም መሐመድ ስም አውጡለት። ቆይ አንቺ ብቻ አክበር ዙዙ፣ አንቺ ብቻ እኛ ዝም ንበል። እሺ ኮፒ ሊንክ አድርጉኝ፣ እያስወጣኝ ነው። እሺ እና በልጁ በእናንተ በጠራችሁ ስም ነው የሚሆነው ብላለች። እያዳመጠቻችሁ ነው ተስፍሽ። ኮፒ ሊንኩ ከፍ ካላለ ይጥለናል፣ ሊጥለን ነው። ታፕታፕ ከፍ ካላለ እኛ ምንም አናውራም። ዝም በላ እንዴ ምነወር፣ የእኔም ዝም ነው ምለው። ተስፍሽ ብቻ ታፕታፕ እንዲያደርጉ ንገራቸው፣ እንዳይዘረግፈው። አንቺ ዙዙ አውሪ፣ አንቺ ዙዙ አውሪ። እሺ ስሙም አንተ በጠራችሁት ስም ነው የሚሆነው ተብሏል። የአባቱ ስም መሐመድ ይባላል። ከዛ በፊት ያለው እናንተ አውጡለት። 50 ሺህ ሪያል በሳውዲ እናይታለ። አላሁ አክበር፣ አላሁ አክበር። አልሐምዱሊላህ ሁላችሁም ዝስላችሁ፣ አልሐምዱሊላህ። ዙዙዬ ግን ሁልጊዜ መታ ስትናገር ቀስ ብላ ትልልቅ ሰርፕራይዝ ነው የምትናገረው። አቅልላና አንድ እሱን ነገር በጣም ወድጄልሻለሁ። ሌላው እስቲ አጠገባችሁ ጥይት፣ ክላሽ፣ መድፍ ምናምን ያለ ሌላ ቦታ ከምትተኩሱ ለደስታ ተኩሱ። አንድ ጊዜ በአንበሳ ምናምን ካለ እያንዳንድ ስም ያውጣ የወደደችውን ታረጋለች። በአረብኛ አሁን የሚጽፉት አንቺ ላይ እየሰማቻችሁ ነው። ጋናት ሰዎች ችግር የለውም። አሁን ስሙን እናወጣላታለን፣ ግን አሁን ምርቃቱ ላይ በቃ እንኳን ደስ አለሽ የሚለው ላይ ፎከስ አድርጉላት። ስሙን ጊዜ ስለሚፈልግ እናድርግላት። በዚህ ስሜ ለምንድን ነው ይዞታል? ታፍነናል፣ ግን ይሰማችኋል? እየታወቃችሁ ነው። ታፍታቡ ተቆራረጥን። ታፍታቡ ያጀማት ልፈት ታፍታቡ ይዘረጋል። አስያ እንዴት ያለው ታብታቡ 2 ሚሊዮን አልገባም። ኮፒ ሊንኩም ታች እንዳይለቀን ወደ ታች እንዳይለቀን ይሰማል። አንዴ ሁላችንም 2.5 እናስገባው ታብታቡ ኮፒ ሊንኩን ደግሞ ማለት ነው።